ሰላም ሰላም ሰላም፣ ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ አንድ የኦንላይን ስራን ይዤላችሁ የመጣሁት። ይህ ምንድን ነው? ፍሪ ነው። ፍሪውን እናንተ ትመዘገባላችሁ፣ ምንም ብር ሳታወጡ። ዶጊ ነው። ዶጊ ኮይን ትሰበስባላችሁ በስፒን በማድረግ ነው። በጣም ቀላል ስራ ነው። ስፒን በማድረግ ነው የሚከፍላችሁ። ስፒን ስታደርጉ የሚወጣላችሁ እጣ አለ። ያንን እጣ እንትን ብላችሁ ያወጣላችኋል። ከዛ በፎሴት ፔይ ነው የምትቀበሉት ማለት ነው። አሁን ሊንኩን እንጫናለን። ሊንኩ እንደተጫናችሁት እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ እናንተ የምታደርጉትን አሳያችኋለሁ። እዚህ ጋር እቺን ተነኳታላችሁ። ከላይ እችኛው ምልክት ተነኳታላችሁ። እሷን ተነኳትን። ይህ አሁን ሪጅስተር ካደረጋችሁ ነው ኢሜይል እና ፓስወርድ ምት ግን እኛ አሁን ክሬት ስለሆነ ክሬት እንለዋለን። ክሬት አካውንት እንለዋለን። ክሬት አካውንት እንላለን። ከዛ እዚህ ጋር ኢሜይል እናስገባለን። ኢሜይል አስገባለሁ እኔ አሁን ዝም ብዬ ለእናንተ ለማሳየት ስለሆነ ፌክ ኢሜይል አለኝ፣ እንደዛ አስገባለሁ። ከዛ በመቀጠል ፓስዋርድ ነው። ፓስዋርድ አስገብቼ ልምጣ። እሺ ያው እንደምታየው ፓስዋርድ አስገብቻለሁ፣ ኢሜይል አስገብቻለሁ። ከዛ በኋላ ምንድነው የማደርገው? ሳይን አፕ ነው። ከዛ ኢሜይል ላይ ይላክልኛል፣ ይሄ ነገር ኢሜይል ላይ ይላክልኛል። ኢሜይል ላይ የተላክልኝን አስገባለሁ። እሺ አሁን ያው እዚህ ጋር የተላክልኝን ኢሜይል ላይ የተላክልኝን ቁጥር አስገባለሁ። ይሄው እንደምታዩት አስገባው። ካስገባው በኋላ እዚህ ጋር ሪጅስተር አደረግኩ ማለት ነው። አሁን እንደዚህ ይመጣላቸዋል። ይኸውላቸዋል። ልክ ሪጅስተር ስታደርጉ እዚህ ጋር ሁለት ጊፍት ይሰጣቸዋል። እዚህ ጋር ይታያቸዋል። ከላይ ሁለት ጊፍት ይሰጣቸዋል። ዶጊ ማለት ነው። ሁለት ዶጊ ኮይን ይሰጣቸዋል። እና አሁን እናንተ ስራችሁ የሚሆነው ምንድን ነው? ፍሪ ዶግ የሚለው እዚህ ጋር ፍሪ ዶግ የሚለው አለ። እሱን ነው የምትነኩት። ፍሪ ዶግ የሚለውን ትነኩታላችሁ። ከዛ እዚህ ጋ የሚለውን እዚህ ጋ ሶስት ትኬቶች አሉ። በየአንዳንድ ደቂቃው አንድ ትኬት ማውጣት ትችላላችሁ። አሁን እዚህ ጋ ለምሳሌ እኔ ስፒን ላድርግ፣ የሚወጣልኝን ለማየት እዚህ ጋ ስፒን ላድርግ፣ የሚወጣልኝን ለማየት ያው እዛ ጋ ሁለት ነው አይታችኋል። አሁን ስፒን ሳደርግ የሚወጣልኝ ቁጥር ስንት ነው? 0.5 ነው ይወጣልኝ። ይኸው 2.05 ሆነ ማለት ነው። አሁን ድጋሚ ስፒን ለማድረግ የሚቆጥርልኝ ቢሽከረከርም ስታርት ብለውም ቢሽከረከርም አይቆጥርልኝም። ከአንድ ደቂቃ በኋላ ጠብቄ ነው እንትን ምለው እና ሌላ ደግሞ ብር የምታገኙበት ትኬቶች የምታገኙ በቀን ሶስቴ ነው ትኬት የምታገኙት። የተሻለ ትኬቶች ብዙ ለማግኘት ከፈለጋችሁ ምንድነው እዚህ ጋር ሼር በማድረግ ነው። ለጓደኞቻችሁ እዚህ ጋር ሼር በማድረግ ኮፒ ሊንክ አድርጋችሁ ይህንን ሼር ስታደርጉ ለጓደኞቻችሁ እናንተ ሪዋርድ ታገኛላችሁ፣ እነሱም ሪዋርድ ያገኛሉ። ከዛ ትኬት አንድ ትኬት ታገኛላችሁ እናንተ አንድ ትኬት ታገኛላችሁ። እሺ ያላችሁ እዚህ ጋር አሁን 2.5 አይታችኋል። ከዛ በመቀጠል ምንድን ነው የምናደርገው? እችኛውን አሁንም ስታርት ላለው አንድ ደቂቃ ስለሞላው የሚደርሰኝን አሁንም እንጠብቃለን። አምስት ደረሰኝ ማለት ነው። አንድ ነው እንግዲህ በቀን ውስጥ ሶስት ትኬት ነው ብያቸዋል። አንድ ነው አሁን የሚቀረኝ። አሁንም ከአንድ ደቂቃ በኋላ ስፒድ ማድረግ ትችላለሁ። እዚህ ጋር የሼሩን አሳይቻቸዋለሁ። ሼር ማድረግ
ዊዝድሮ ደግሞ ለማድረግ እዚህ ጋር ዋሌት የሚለውን ከነካን በኋላ ዋሌት የሚለውን ከነካን እዚህ ጋር አሁን ዊዝድሮ ለማድረግ እዚህ ጋር ዊዝድሮ የሚለውን እንነካለን እና እዚህ ጋር ህጉ የሚለው ከመቶ ጀምሮ ዊዝድሮ ማድረግ የሚቻለው መቶ ሁለት መቶ ሶስት መቶ ምናምን ከዚያ በላይ ሲኖራችሁ ነው ዊዝድሮ ማድረግ የምችሉ። እና ደግሞ ትራንዛክሽን ፊ 6.88 ስለሚያስፈልጋችሁ አጠቃላይ 106.88 መሆን አለበት መቶውን ለማድረግ ማለት ነው። ይሄ እዚህ ጋር ደግሞ የምታስገቡት የፎሴት ፔይ የዶች ኮይን አድሬስ ነው እዚህ ጋር የምታስገቡት፣ ከዛ ዊዝድሮ ትሉታላችሁ። አሁን እኔ ገና 7.5 ስለሆንኩ ገና አንድ እጠብቃለሁ፣ አንድ እድልም አለኝ እጠብቃለሁ። መቶ ከወጣልኝ እንግዲህ ዊዝድሮ ማድርጌ ያሳያቸዋለሁ ማለት ነው። እድሌ መቶ ከወጣልኝ ዊዝድሮ ማድርጌ በዛው አሳያቸዋለሁ። አሁን የተወሰነ ሰከንድ እንጠብቅና ዊዝድሮ እናደርጋለን። እዚህ ጋር እንደነገርኳቸው እዚህ ጋር የፎሴት ፔይ አከፋፈት ከዚህ በፊት ሰርቼላቸዋለሁ። አዲስ የሆናቸው ምናልባት አስቀምጥላቸዋለሁ፣ ከስር ሊንኩ ጋር አስቀምጥላቸዋለሁ ከስር አስቀምጥላቸዋለሁ ሊንኩን የፎሴት ፔይ አከፋፈት አስቀምጥላቸዋለሁ። አሁን እስቲ ስፒን እናድርግ። አንድ ደቂቃ የሞላ ይመስለኛል። እስቲ እንግዲህ የሚወጣው እናያለን። 0.3 ነው የደረሰኝ፣ እንግዲህ 7.53 ነው። ስለዚህ አሁን ትኬትን ጨርሻለሁ። እንደነገርኳቸው ትኬት ተጨማሪ ለማግኘት ሪፈራል ማድረግ ነው። ሼር ለጓደኞቻችሁ ታደርጋላችሁ። ብዙ ሰው ሬጅስተር ባደረጋችሁ ቁጥር ትኬታችሁን ታበዛላችሁ ማለት ነው በእንደዚህ መንገድ። እና ኔክስት ላይ ዊዝድሮ አድርጌ አሳያችኋለሁ፣ ፕሩፉን አረጋግጬ አሳያችኋለሁ። አሁን ሁላችሁም ሊንኩን አስቀምጥላችኋለሁ። በእኔ ሊንክ እየገባችሁ ሁላችሁም ሬጅስተር አድርጉና ስፒን እያደረጋችሁ እንግዲህ ከዛ ዶች ኮይኑ ፎሴት ፔላ ወደ ቲአርክስ ወደ ዩኤስዲቲ መቀየር ትችላላችሁ። እና ከዛ በኋላ ወደ ብር ትቀይሩታላችሁ ማለት ነው። ያንን ነገር በጣም አሪፍ ነው። ምንም ኢንቨስትመንት ሳታደርጉት የምትሰሩት ነገር ነው ይዤላችሁ የመጣሁት። በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። ለዛሬ ይህንን ነው ይዤላችሁ የመጣሁት። ቪዲዮን ከወደዳችሁ ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው በድጋሚ። Thank you.